በቴክኒክ ጉዳይ እሺ አሁን ጀመር ዘንበለ አርናቂሽ ነኝ ከመቂ ጠጭልኝ ጭማቂ አትጨናነቂ ተጨናንቀሽም አታቂ ራስሽን ጠብቂ አሉ ከጅማ አንድ አንድ ገገማ ይልሻል ቴዲ አፍሮ አይቀርም ታስሮ የዘፋኝ ኩሩ ኤፍሬም ታምሮ ዘፈኑ የረቀቀ አስቴር አወቀ ዘፈኑ የነገሰ ጥላውን ገሰሰ ዘፈኑ ያረጀ መልካሙ ተበጀ የዘፋኝ ጨምላቃ ጥላዬ ጨዋቃ የሚባል ነበረ ከነስሙ ጨምላቃ የዘፋኝ ኩነስነስ ወይም ለከስከስ ፀሐይ ዮሐንስ ነዋይ ደበበ ተደባደበ አሁን ግን በጣም ደደበ እያሉት ነው አበበ ተካ ጭቃ ቦካ እዛ አሜሪካ አበበ ተካ ሲያቦካ ሰለሞን ተካ ይለጥፋል የዘፋኝ አንገሽጋሽ አረጋኝ ወራሽና ተፈራ ነጋሽ አረጋኝ ወራሽ ንባስ ነው ዘመድ የሚለውን ክር ሲሰራ ጎሚስታ ነበር የሚሰራው አረጋኝ ወራሽ የዘፋኝ አንገሽጋሽ ምን መሰለ ይሄ በዋልት ነው ማውራት ማቧለቱ ውቃታ ጩኸቱ በበዛበት ዓለም ምን አለ ጸጥታም በካሴት ቢታተም ይልሻል የጠፋው ባርቤሪ ለሐሜተኛ ሰዎች የገጠምኩት ነው የጠፋው ባርቤሪ ጸጉር በጣም ሲያድግ ጫፉ ይቆረጣል ጺምም ሲጨፈግግ በምላጭ ይላጫል በከተማው ሞልቶ ጸጉር አሳማሪ ምን ነው ቆራጭ ጠፋ የምላስ ባርቤሪ ይልሻል አንድ ነገር ልግጠምልሽ ደግሞ ሳያት ሳማት ሳማት ስስማት ጉረሳት ጉረሳት ቆረጣት መዋጣት ይለኛል እና ዋጥ ላርግሽና በውስጤ ላኑርሽ መውጫሽም ይደፈን ከሽንት ቤት ደርሰን ከውስጤ እንዳላጣሽ እንዳልጸዳዳሽ አልኳት ማንን በርጫን ለበርጫ ነው ማንም ቢንጫጫ አይቀርም በርጫ ንከስ በባዶ አፍ ከምትል ከሰከስ እያለኝ ነው እና ምን ትላለህ በመጨረሻው ሰዓት በ11ኛው ሰዓት ምን ትላለህ በ11ኛው ሰዓት እምለው ምን መሰለሽ በ11ኛው ሰዓት እምለው ለስስታሞች የገጠምኩት ወደዚህ ችገሩኝ እሺ ለስስታሞች የገጠምኩት እንግጥም ነው ለስስታሞች ጠግቤ ያስራብሽኝ እንብላ እንዳለልሽ ጠግቤ ያለው አልሽኝ ጠግባለች አልኩና ስዋጋ ከራቤ ስትበያገኘሽ መተሻ ጠግቤ ለካ አንቺም እንደኔው ስስታም ኖርሻል አስተርበሽ በልተሽ ጠግበሽ ይርብሻል በሚለው ጨርሼዋለሁ እናመሰግናለን ስሞንና አድራሻው ክፍለ ከተማውን ቢያስተዋውቁን ስሜ የሰው ማኛ አባላለሁ የሰው ጌኛም አለ የሰው ጌጃም አለ አዎ ጌጃ የሰው ማኛ አባላለሁ እሺ አዎ ጌጃ ይማነ ገጅጋጃ ታቀዋለ የካሳንቺሱ መለሰ ጋጃ የመለሰ ጋጃ ታቀዋለ አንተ ታገኛለህ ማለት ነው በቃ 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 በቃ